አዲስና ወቅታዊ ባንክ በመስራት ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልሞ ሆኖ እንዲያቀር የሚያግዝ አለኝ ታይ የመጣ ነው ኦቪድ ቤቶች ባንክ አክሲዮን ማኅበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጣት ለባለ አክሲዮኖች ጠቀሚያንና ዘላቂ ትርፍ የሚያስገኝ ባንክ መግዛት የሚቻለው የአክሲዮን መነሻ ከ200 ብር ጀምሮ ነው የአክሲዮኑ 25 በመቶ በቅድሚያ ይከፈላል አክሲዮኖቹ በኢትዮጵያ ንግድ ባንክ በዘመን ባንክ በህብረት ባንክ በአማራ ባንክ በዳሽን ባንክ በፀሐይ ባንክ በወጋገን ባንክ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልቅ ቁጥር 09041511 ይደውሉ ወይም ባንክ ኮም ላይ ያገኙናል ሕልሞን ይኑሩ ሀብት ይፍጠሩ ኦቪድ ቤቶች ባንክ አክሲዮን ማኅበር በምሥረታ ላይ አፍሮ ሆሊላንድ አስጎብኚ ድርጅት የጌታ ዳና ያረፈባቸውን ውልደቱ ጥምቀቱ ስቅለቱና ትንሳኤ የተፈጸመባቸውን ቅዱሳን ስፍራዎች አብረውን ይጎብኙ ይለታል። ከፍተኛ ቅናሽ በተደረገበት እጅግ ተመጣጣኝ ክፍያ ለስምንት ቀናች ቀናት አፍሮ ሆሊላንድ ለወላጆቹ ተመን ውለታቸው ወለታቸው እነዚህን ቅዱሳን ስፍራዎችን በማስጎብኘት ይዋሉላቸው ይለውታል አፍሮ ሆሊላንድ ቆይታቸውን በሁሉም መልክ የተሳካና የሚያረካ ለማድረግ በፕሮፌሽናል ጋይድ እንንከባከባቸዋለን እርስ ይመረቁ አፍሮ ሆሊላንድ አሁን የትንሣይና የኩለ ጾም ጉዞ ምዝገባ ጀመረናል እጅግ በተመጣጣኝ ዋጋ ለስምንት ቀናች በአካል መታችሁ ለምትመዘገቡ የቢሮችን አድራሻ ቦሌ መድኃን ያለም ሞርኒንግ ስታር ሞል ሁለተኛ ፎቅ ስልክ ቁጥር 0988 1818 ከውጭ አገር ለምትደውሉልን በዋትሳፕ 0930 01 አፍሮ ሆሊላንድ የጉዞ ወኪል ይህ ከአለምነህ እንስማ ፕሮግራማችን ነው ከዓለምነህ እነስማ ሰሙኑን ዛሬ ነው የሚጀምረው ነገ ነው የሚጀምረው እያለን በፍርሃት ስናነሳው የነበረው የእስራኤልና ኢራን ፍጥጫ ጦርነት ቅዳሜለት በኢራን ተኳሽነት ተጀምሯል አለም ይህ አቅጣጫ ወዴት የሚያመራ ይመስልል ጥያቄ ወዴት አቅጣጫ ይመስላል የሚል ከሆነ ለጊዜው አሁን ባለው አሁን ባለው በምናየው ሁኔታ ለጊዜው ውጥረቱ እንትን ብሏል ነው ረግቧል ውጥረቱ ረግቧል ረግቧል አሁን ከኢራን ማጥቃት ጋር አብሮ ጥቃት ጋር አብሮ የሚታሰበው ወይም የሚጠበቅ የነበረው የእስራኤል መልሶ ማጥቃት ነበር እንግዲህ እነዚህ መለዋወጦች ሲኖሩ ነገሮች ይጦዛሉ ማለት ነው ስለዚህ ይህን ተከትሎ ክልሉ የለየለ ጦርነት ውስጥ እንደሚገባ ግልጽ ነበር እና ይሄ እንዳይሆን እንግዲህ ምናልባት አሜሪካ ያደረገችው ጥረት መጨረሻ ላይ ተሳክቷል የሚል ነው ምክንያቱም አሜሪካ ያው ይህንን የኢራንን የሚሳኤልና አልባ ጥቃት አብራ መክታለች ከእስራኤል ጋር በመሆን ማለት ነው በነገራችን ላይ እንግሊዝም ፈረንሳይ እንዲሁም ዮርዳኖስ በጋራ ብዙ መከላከል አድገዋል ስለዚህ ይሄ ከተደረገ በኋላ ፋይናሊ ውጤቱ ሲታይ ዘጠና ዘጠኝ በመቶ በሚባል ደረጃ መከላከል ተችሏል ብዙ ነው የተተኮሰው ከ3 አሉ በድምሩ እና በአብዛኛው ደግሞ የሚገርመ ቦሊስቲክ ሚሳይል ስለዚህ ይሄን የምትወስዶ ከዚህ ሁሉ በኋላ እንዳልኩ በዘገባችንም ላይ ገልጸናል አንዲት ልጅ ስትቆስል እና አንድ ጣቢያ መጠነኛ ጉዳት ሲደርስበት በስተቀራ ሌላ የደረሰ ጉዳት የለም እና ይህ መሆኑ ራሱን የቻለ የመከላከል ድል ተደርጎ ነው የተወሰደው እና ይህን ለመረዳት ምንድ የሚሉተው ምራቢያ ይህን ያህል አልጠበቁም በዚህ መጠን ይመከታል ብለው ኢራን በጣም ማሲቭ ነው ያላት ከፍተኛ ምርት አለት የዚህ ክምችት አላት በጣም ይሄም በመሆኑ ነው ሄዝቦላም ሀማስም ደረጃ ሊያይ እንጂ የሚተኩሱት በብዛት አላቸው አሁን ሄዝቦላ እስከ 2 ሺ እንደዚህ ድረስ ይገመታል አለው የሚባለው የሚሴል ክምች እና ከዚህ ውስጥ ደግሞ የተወሰነው ጋይደድ ነው ምንድነው ወደ ኢላማው አንዳንዶች በሳይታ ላይ ትመራሉ ዞሮ ዞሮ ኮምፒውተር የተገጠመላቸው ናቸው እና ኢላማቸውን ተከትለው የሚመቱ ናቸው ሌላው ደግሞ ከግምተ ወስደን የምተኩሰው ነው እንደዚህ አይነት ስላለ አሁን የዚህ ሁሉ አቅራቢና የቴክኖሎጂውም ባለቤት ያው በዋነኛነት ኢራን ናት ኢራን ደግሞ ከኋላ በአብዛኛው የእንትኖቹ ስሪት የቻይና የሰሜን ኮሪያ አሻር ያረፈባቸው ናቸው ስለዚህ አሁን ይሄ ክምችት በስፋት አላት ነው የሚባለው እና አንዳንድ ጊዜ ጂኦግራፊ የምትለው ነገር አለ እስራኤል ኢራቅ በኢራን አለች ከኢራን ኢራቅ አለች ከኢራቅ ዮርዳኖስ አለች ከዮርዳኖስ እስራኤል አለች ማለት ነው ስለዚህ መላ እስራኤልን ለማዳረስ ቀላል ነው ብዙ እስራኤል ከሰሜን ወደ ደቡብ ወይም ከምስራቅ ወደ ምዕራብ ስድስት ሰባት ሰዓት ትጨርሳት አለለት ይህም ዲስአድቫንቴጅ አለ ጠባብ ከተማ ጠባብ ትንሽ አገናት አሁን ይሄን ግምት በማስገባት አንደኛ የኢራን ሚሳይሎች ብዙ ናቸው ማለት ነው እንደዚህን ሚሳይሎች የምትከላከለው ደግሞ አንተ በጣም በተራቀቁ የምዕራብ ቴክኖሎጂ ነው የምዕራብ ቴክኖሎጂ ነው ስለዚህ በእርግጥ በዋጋም ደረጃ ሁ አየንዶም ዘመናዊ ነው ግን ያን ያል ኮስቲ ያደለም ግን ሌሎቹ የምትጠቀምባቸው ራሱ ይሄን የሚከላከሉ በንትን ደረጃ ብትሄድ ኤፍ 35 ጦርጀት ነው የምታበር እነሱን ዛ አየር ላይ ሚሳይሎቹ ለመምታት ማለት ነው ስለዚህ እንትን ቁጥሩ ያብዛቱ አሳሳቢ ነው አሁን ይሄ ጦርነት ለኢራንና ለእስራኤል ብቻ ወይ ነው አየ አሁን ለእስራኤል የሚስማማት በራሷ በራሷ ምክንያት አጭርና አጠለቅላቂ ጦርነት ነው የሚስማማት ገብተዋል ስለዚህ አሁን ብዙም አናቃቸው ነገሮች ሊመጡ ይችላሉ ሌላ ሀይል ከሌ ለመስተቀር ማለት ነው ስለዚህ ጆ ባይደን ለኔታንያው ደውለው ኮንግራጁሌሽን ስጋት ነበራቸው ምዕራባውያን የተወሰነ ጉዳት ሰውም እንደዚህ ጠብቀው ነበር ይህ አያይዤ ሁለት ጥያቄዎች ልጠይቀ የመጀመሪያው ጥያቄ ምንድን ነው ልክ መድፎቹ ከተተኮሱ በኋላ ሚሴልክ ሚሳይሎቹ ከተተኮሱ በኋላ አየር ላይ የሚቆዩበት ጊዜያቶች አሉ አንዳንዶቹ ባለፈው ፕሮግራም ላይ እንደገለጽ ነው ለ12 ደቂቃ ያክል ይቆያሉ አንዳንዶቹ ግን ደግሞ ከተተኮሱ በኋላ ረጅም ሰዓታት ይቆያሉ እስከ 24 ሰዓት ይቆያሉ አየር ላይ ሆነው እዚህ ያለው ሰው ምን ያህል ፍርሃትና ሽብር ውስጥ ሊወድቅ እንደሚችል መገመት ይቻላል እና እስራኤል ውስጥ ይሄ ፍርሃት ነበር ማለት ይቻላል እና ዓለም በስጋት ውስጥ ቢሆን የሚገርም ነገር የለውም ለማለት ፈልጌ ነው ሁለተኛው ደግሞ የጆ ባይደን ና የኔቴናሁ ተገናኝተው ማውራት እና መስማማት ደረጃ ላይ ደረሱ ሲል እኔ ነው ያሰብኩት ከአሁን በፊት አሜሪካ ኢራን ላይ ጥቃት ከወሰደች በኋላ ኢራን እኔ ተደፍር ያለው ይህንን መበቀል አለብኝ ብላ ለአሜሪካ ነግራ ኦልሞስት ፍቃድ ልትለው ትችላለ እና ከዛ በኋላ ኢራን ትተኩሳለች የእስራኤልና የኢራን የሁኑ እስራኤል በተደጋጋሚ የኢራንን ጀነራሎች ገላለች ከዚህ የተነሳ ኢራን ዝም ማለት አትችልም ዝም አለች ማለት ተሸነፈች ማለት ነው ስለዚህ በዚህ ቀን በዚህ ቀን በተባለ ቁጥር ለእስራኤል የመዘጋጀት እድል ፈጥሮላታል ስለዚህ ቫላንስ ለማስጠበቅ የተደረገ ነገር ይሆን ብዙ ቀን አይደለም ለእስራኤል ባላንስ ማለት ዝግጅቱን ለማድረግ ያ የተወሰኑ ጊዜዎች ይወስዳል ግን ይህን ለመረዳት ብዙ አስቸጋሪ አይደለም አንደኛ ቋሚ ኮሚኒኬሽን ነበር አሁን እንደምናነበው ለምሳሌ አሜሪካ ታውቃለች ጥቃት ኢራን እንደምትወስድ ማለት ነው ምክንያቱም እንግዲህ አንዳንዴ ኦማንን ይጠቀማሉ አንዳንዴ የኔዘርላንድ ኤምባሲን ይጠቀማሉ በተለያዩ መንገድ ይገናኛሉ መልክት አንዳቸው ሌላቸው ያስተላልፋሉ ስለዚህ አሜሪካ መልክቱ እንዲደርሳት ሁል አሜሪካ ምላሽ እንሰጣለን ምላሽ ስለምንሰጥ አንቺ አትግቢ እና የምትገቢ ከሆነ ግን የአንችንም ምንትን ላማ እናደርጋለን የሚል ሰተናል የሚሉት እነዚህም እንደምትወስድ ያውቃሉ አሜሪካኖች ስለዚህ ይሄ ደግሞ ኮሚኒኬተር ነው ለእስራኤሎች ግን ከዛም ውጭ እንቅስቃሴ ሲጀመር እንቅስቃሴዎችን በማየት ማንኛውም እንቅስቃሴ ይታያል ስለዚህ ይሄን መገንዘብ ትችላለ ሁለተኛው ያልጠበቁት ነገር አሁን ትልቁ ጥያቄ ያለው ቅድም አንተ ላልከው ኢራን አለማድረግ አትችልም ያልከው ልክ ነው አሁን ኢራን ሁሉም ሪስክ አለው ግን ኢራን የቆንስላ ጽፈት ቤቷ ፈርሶ ማለት ነው የቆንስላ ጽፈት አምስት ፎቅ ነው እሱ ተደርምሶ እዛ ውስጥ የነበሩትን ብርጋዴር ጀኔራል የኩድስ የሊባኖስ እና የሶሪ አዛዥ የሆን ከፍተኛ ባለስልጣን ናቸው ለእስላማዊ ዘቡ ከነመክትላቸው እና ሌሎች የታዊ ዘቡ መኮንኖች እና ሌሎች ደሞ ሶሪያውያን የተገድለው ስትገድል እስራኤል ይህን እርምጃ ስትወስድ ኢራኖች ዝም ማለት ነበር ነው ብዙ ዝም ያሏቸው ግድያዎች ሙሳቢን በጣም እናስታውሳቸው ናቸው በዚህ ደሞ በመረጃ በምን አቅርቦት ብዙ የተገድሉ አሉ እነዚህን ሁሉ አልሳት በቀላቸውን ያለፈችው ቨን የጀኔራል ሙሳቢን ማለት ነው አሁን ይሄንን ግን ከዋና ኤምባሲዋ ጋር ተያይዞ ነው ያለው እንፃ የቆንስላ ጽህፈት ቤት ሆኖ ለብቻው ማለት ነው የአምባሳደሩ መኖሪያ ቤት ነው ነው የሚባለው እን እስራኤል ይሄንን ስትመታው አሁን በሙሉ በዚህ ጋትሮ ተራዳ ኃይል የምንለው አለ አሁን እነሱ ሁሉ ያሉ ወስ ጎን ጎን ነው ለኢራን ምን ምን ታመጫለሽ ነብር ነሽ ከማለት የማይተናነስ ነው ኤምባሲው ማለት በቃ ኢራን ማለት ነው ኢራን ማለት ነው ቁጥሩን አሁን ቶታሊ ስለዚህ አሁን ይሄንን ኢራን የወረቀት ነብር አይደለሁም ገብቷል አንድ ነገር ማድረግ እንደምችል ማሳየት ነበርበት ይህንን አለማሳየት በእሷ ዙሪያ ያለውን ሀይል ቢያንስ ክብር ሊያሳጣ ይችላል እያድራ መኔታ ሊያሳጣ ይችላል ስለዚህ ይህን ማድረግ ነበርባቸው ግን ይህን ማድረግ ደግሞ የራስ ኮስት ነበረው ይሄ ማለት ይህ ሲያደርጉ ፕሮባብሊ ለምንድን ነው ደማስቆ ዛ ያለውን በዛ መንገድ እስራኤል የመታችው የሚል ጥያቄ ታነሳለ እንደውም ብዙ ጊዜ ይናገረዋሉ ብዬ ሳልናገረው የቀረት አጋጣሚ ነው ታስታውስ እንደሆነ ባለፈው ጊዜ ሰርተነዋል ጀነራል ቋሲም ሱሌማኒ የተገደሉ ጊዜ ያው አሜሪካ ከእስራኤል ጋር ብዙም ስራ ሰርታለች የሰውየውን እንቅስቃሴ በመመረጅ መከታተል ማለት ነው እዚህ ድረስ ከሄዱ በኋላ አሁን ሰውየውን የመምታቱ ደረጃ ላይ ኔታናዩ ነው ያሉት የመጨረሻው ሚሽን ማለት ነው አሁን ስታየው የጀነራል ቋሲም አደጋነት በዋነኛነት ለእስራኤል ነው ምክንያቱም ይህ አሁን ምለው የተጋተ ተራዳ የሚባለ የዘረጉ ነው ሰው ናቸው ሁሉን ቼን የሰሩ ቁልፍ ጀኔራል ናቸው እና እኚህ ጀኔራል ሁለተኛ ሰው ናቸው ነው የሚባለው በኢራን ውስጥ ራሱ አሁን ኢራን መንፈሳዊ መሪው አለ ከመንፈሳዊ መሪው ቀጥለው ናቸው እንግዲህ የሀገሪቱ ፕሬዝዳንት እንደዚህ አለ ግን መንፈሳዊ መሪ ነው ሁሉ ነገር የሚወስ ነው ከሱ ቀጥለው የሚታዩ ናቸው ጀነራል ቋሲም ስሌማኒ እና ያኔ አሜሪካ እዚህ ውስጥ አሁን ዶናልድ ትራምፕ እዚህ ውስጥ በሁሉ ነገር ተባብሯል እና በዶናልድ ትራምፕ ጭንቅላት ውስጥ አሁን ሰውየው ከዚህ ገብ ኢራቅ እንደሚያርፉ የሚያርፉበት ሁሉ ነገር ተረጋገጠ አሁን ጓሄዳል ለእስራኤል ለእስራኤል ለቤንያሚን ታለ የጀኔራሉ እንቅስቃሴ ከተበረጀ በኋላ መጨረሻ ላይ ጀኔራሉ ታወቀ በዛ ኢራቅ አየር ማረፊያ እንደሚያርፉ የያዘቻቸው አውሮፕላን ስንሰዓት እንደምደርስ ኢንፎርሜሽኑ ደረስ አሁን ሰውየ ሞት ናቸው እንግዲህ ቅድም እንዳልኩ ተፈርዶባቸዋል አሁን ታውቋል እና ሰውየው ሞት ናቸው እና ግን ሰው ወደ ማለት እንደሆኑ ታቃቅድም ንገልጨዋለው ከመንፈሳዊ መሪ ቀጥሎ የሚታኙ ናቸው ከሀገሪቱ ፕሬዚደንት በላይ ናቸው እንዳልኩ የተጋትሮ ተራዳ የሚባለውን እየዘረጉ ናቸው እና በአጠቃላይ የኢራንን የውጭ ክንድ የምንለውን ኩድስ በዛ ደረጃ አሁን አዲስ የተጨመራቸው የመን ምናልባት እሱም ውስጥ የሳቸው ያልነበረበት ማለታችን እሱ ነው የዘረጉ ሰው ናቸው አሁን እኚህ ሰው በዋነኛነት ጠላትነታቸው ለእስራኤል ኢንፋክት ለአሜሪካ እና ስለዚህ እዛ ላይ ሲደርስ ዶናልድ ትራምፕ በለው ብለው ለማን ይላሉ ለቤንያሚን አቢገዶር ሊበርማን የሚባሉ የእስራኤል ፖለቲከኛ አሉ? የቤታኑ የሚባል ፓርቲ መሪ ናቸው እሳቸው ናቸው በጦርነቱ መካከል ይህን የተናገሩት እኔት ያለ ኔታና የሚሉት አላድርጎም አለ ገብቷ ኔታና አላድርጎም አለ እሳት ነ ጉዳዩ ያን ጀኔራል መምታት ስ በማሰብ አላድርጎም አለ እንዲ ያለ አለ ሲል ዶናልድ ትራምፕ እንግዲህ ያደርገዋሉ ብለ ዶናልድ ትራምፕ አደረ ነው ያሉት እና ይሄ ነው ታሪኩ ስለዚህ አሁን ኔታንያው በ220 ዓ ምት ከኢራን ጋር ቀጥተኛ ውጊያ ውስጥ ለመግባት ዝግጁ እንዳልነበሩ ያሳያል አሁን በ224 ግን ጀነራሉ ዚያድ ጀነራሉን የአሁኑ ብርጋዴር ጀነራሉን የሶሪያ ና ከነ ሊባኖስ ጀርባ ማለት ነው ማነው ሂዝቦላ እኔ ዝቦላ ጀርባ እንዲሁም በሶሪያ ውስጥ ትልቁን የመሳሪያው እንቅስቃሴ የሚያስፈልገው መሳሪያ ይሄን እርምጃ ውሰዱ በሁሉም ትልቅ ሚና ያላቸው ብርጋዴር ጄኔራል ከነምክትላቸው ምክትላቸው ቆንስላ ጥፈት ውስጥ ነበሩ ይሄ መረጃ አላት ማለት አሁን ለራሱ ለአሜሪካም በግልጽ አይደለም የተነገረው የሆነ ሚሽን ዛሬ እንደሚፈጽመው አይነት ነገር ነው እና በኋላ ላይ ነው እንደዚህ በአግድሞች የተነገረው ነው እንጂ ስትሬት ለአሜሪካ ወይም ለዋይት ሀውስ አስተዳደር እንዲ አይነት ነገ ያደርጓል እንዲ ልናደርግ ነው ተብሎ የአሜሪካ ሀሳብ እየተሰማበት አደለም አ በ2020 አላድርገውም ሁሉ ነገር ተመቻልተው አልቆለት ማለት ነው በአግዳር ይደርሳሉ ሰው የመምታት በአግዳር ላይ ይሄን ኖ ያሉት ሌታ ነው አሁን ግን ይሄ የሚፈልጉት ሰው ይሄ ብርጋዴር ጀኔራል ገብቷል ከቋስ ከጀኔራል ቋስ የሚቀጥለው ሊባ የሚችል ሰው ይሄን ይሄ ጄኔራል እንትን ውስጥ ያገኙት ቆንስላ ጽፈት ቤት ውስጥ አሁን ይሄን ጄኔራል ማግኘቱ አንድ ነገር ሊሆን ይችላል ግን የተገኙበት ቦታ የቆንስላ ጽፈት ቤት ነው ሆቴል የሆነ እንኳ ቦታ ቢሆን ሌሎች ሆቴል ምን ያህል ሰዎች አሉ የሚል አይነት ስሌት ውስጥ ካልገባ በስተቀር እርግጠኛ ይሄን አይነት አለው ይህሁን ቆንስላ ጽፈት ቤት እንግዲህ ሲሆን ደግሞ ቆንስላ ሲሆን ደግሞ ዞሮ ዞሮ ምንም ይባል ውስጥ በታደረገው ነገር ምንም ይሆን ግን ቆንስላ ጽፈት ሳዲ አረቢያ ቆንስላ ጽፈት ቤት አላት ቱርክ አለ እዛ ቆንስላ ጽፈት ቤት ስምልል የተደረገው ጋዜጠኛ አካሾጅ እንዴት የተገደለ እንዴት ተደርጎ እንዴት ከዛ በኋላ ሰውየው ተቆራርጦ ተበልቶ በፒክፕ መኪና ላይ እንደዚህ በንት ጭነ ወስደው አሲድ አርከፍክፈው ደብዛው ማጥፋት ተጋኝ በእንደዛ ተደርጓል ግን ያቆን ስለ ጽፈት ቱርክ አውቃለች እንትን ስለነበራት ምንድነው ድምፅ መቀርጫ ትናርጋል ሷል የሚሰደል ስራ ነው አስቀድሞ ያስቀመጠችው ነገር ስለነበረ የተደረገውን ነገር በሙሉ በመስማት ችላለች ግን ይህን ሰማው ብለ ሰብር አስገባሙ ፖሊስ ያለ ወንጀ እጅ ከፍን ጃትልም እንትን ነው የሳዲ አረቢያ ግዛት ነው ገባ አሁን እኚ ጀኔራል እዛ ቁንሰጥፈት ውስጥ ምክትላቸውም አለ ምንም ሊጠረጥሯቸው ምንም አደጋ ሊጠረጥሯቸው ለምን የዛ ቆን ስራ ጽፈት ነው ያሉት እና በኋላ ላይ ይሄ ውሳኔ እንግዲህ ሜታናዩ ጋር ደረሰ ማለት ነው ማለት አሁን እኛ ምንለው የፈለገ ቢሆን የእስራኤል ጥቃት ነው ኔታንያው ካልፍቅ እንትን ካላሉት ጓሄድ ካላሉ አይደረግም። ስለዚህ አሁን ኔታንያ አስደርገውታል እስራኤል በእርግጥ በዚህ መንገድ ባታቀረው አስደርገውታል አሁን ልዩነቱ አይታይም ያኔ እኔቴ አላደርገውም ነው አሁን ግን አድርገውታል ስለዚህ የአሁኑ ሁኔታ ነው እና ያኛ ሁኔታ ይለያያሉ ያኔ ከኢራንጋ ያን ውጊያ ለማድረግ ዝግጁ ያልነበረ ሁኔታ ነው ነው ቋሲምን መግደል ከኢራን ቀጥተኛ መላሽ ያመጣል ያን መላሽ ተቀበለ ወደ ጦርነት መግባት አለበት ያኔ ዝግጁ አልነበሩም አሁን ግን ራሱ ቆንስላት እሱን ጀነራሉ ለመግደል ቆንስላ ጽፈት ቤቱን አምስት ፎቅ ነው እሱን ማፍረስ ጭምር ነው የተወሰደው እርጃ ከባድ እርምጃ ነው ስለዚ አሁን በዚህ በአራት ዓመት ውስጥ የመጣውን ለውጥ ከዚህ ከጋዛው ጦርነት ጋር የመጣውን ለውጥ ማየት ይችላለ ማለት ነው ሰው መጨረሻ ላይ ከዚህ የምትረዳው ምንድን ነው የምትረዳው ኔታንያዩ ከኢራን ጋር ፍልሚያውን ይፈልጉታል ደጋግመን እኛም እንዳል ፕሮግራሙ ያኔ ስንጀምር ጀምሮ ሌታናዊ ወደ ስልጣን የሚመጡት ሀነግቢ የሚባሉት አማካሪያቸ አሁን ሀነግቢ ብሔራዊነት አማካሪያቸው ያኔ ግን ይሄን ኢንተርቪ የሰጡት ሀነግቢ ማነው ኔታንያው ያው ምርጫ ቀስቀሳ ምናምን ትለው ነገር አለ የምርጫ ምን እዛ አይነት ውስጥ አሉ ነበር ገና ሰው አልተመረጡ መንግስት አልሆነም ኔታንያው ገና ገና አልተመረጡ ያኔ ነው ግን በነበራቸው ጓደኝነት ብዙ ጊዜ አብረው ስለሰሩ ጋዜጠኛ ጠቃቸው ጊዜ ያንን ወሳኝ ፈንደመንታል የሆነ ውሳኔ ለመውሰድ የሚፈልግበት ሰዓት ነው ያም የእስራኤል የልና ጠላት ኢራን ናት ስለዚህ ኢራን ደግሞ የኒክሌር ታጠቀች ማለት የእስራኤል ህልና የለም ማለት ነው ስለዚህ ያንን ውሳኔ እሱ መውሰድ አለበት ለዚህ ነው የሚመጣው በዚህ በስተርጅ ና እንደዚህ ነው የሚመጣው ብለው ተናግሯል አ ከዛ በኋላ ኔታንያ ወደ ስልጣን ሲመጡ ብሔራዊ የደንነት አማካሪያች ማ ሆነ እኛ ህነግቢ ናቸው ይሄ ከመሆኑ አንጻር ይሄ ግጭት ሲመጣ አሁን እና በጣም ኔታንያው በስማቸውም ዝናቸውም የራሷ እስራኤል ች ቤዚካል የተመታቸው በዛ ጥቃት በኦክቶበር ሰባቱ ጠቅላላ በመረጃ ላይ ያላት እኳ የመረጃ አሴስመንቷ ሁሉ እንደገና ነው ጥያቄ ውስጥ የገባው የዚህ ስለላ የተለያዩ መረጃ ወሳስበ ስለዚህ አሁን ኔታናዩ አሁን ተዝናንቶ የሚወስዱት ነገር አይደለም ለምን አሁን ባለው ደረጃ በማንኛውም ሰዓት ምርጫ ቢደረግ ኔታናዩ ይሸንፋል የዚህ ጦርነት ማብቃት የኔታናዩ ስልጣን ላይ መቆየት ማብቂያም ነው ስለዚህ ይህንን ለመለወጥ የሚያስችላቸው ስለሆነ ብቻ ሳይሆን አስቀድሙም የነበረ ሀሳባቸው ኢራን ላይ የማድረጉን እድል አሁን ሁለት ጥቅም ያለ ሆኖ ነው የሚገኘው አንድ የእስራኤል ጠባቂ ነኝ እንደማለታቸው ትልቋን የእስራኤል የደህንነት ስጋት ቢያንስ ለተወሰነ ለተወሰነ አስርት ዓመታት የኒክሌር እንትኗን ማሳጣት መከቻሉ የተቋማት በማለት ይሄ ደግሞ ከፍተኛ በስጋትነት ያስቀምጡት የቦሊስቲክ ሚሳይል ምርቷል አጠቃላይ ቴክኖሎጂዋን። እሱን ዳር በስጋት እነዚህ ሰዓልባት እነዚህ ኢላማዎቻቸው ናቸው ከና መራሩ ማለት ነው እነዚህን አሁን ማድረግ ብትሉ እስራኤል አንድ ሁለት አስርታ አመታት እፎይ ልትል ትችላለች የሚል ነው የነበረው እንትን ስለዚህ ኔታንያ ይህን በማድረግ ስጋት ማስወገድ ብቻ ሳይሆን የፖለቲካ እንትናቸው ምን ይሆናል እና ታሪካዊ የተሳካ እንትን ካደረጉ ነበረበት ይመለሳል ኦክቶበር ሰባትን መሻገር ይችላል ይሄ ነው ስልቱ ስለዚህ ኔታ ያንን እርምጃ ደማስቆ ባስወሰዱ ጊዜ ምንድነው ግልጽ የሚሆነው ከኢራን ጋር ውዲያውን ዝጁ ይፈልት እና መፈለግ ብቻ አይደለም አመጡት አላመጡትም አመጡት አሁን ሰርተሆአሁን ራንይ ዘድትሁ እንግዲህ እኔ አሁን ብዙ ጊዜ ንተ አናሊሲስ በጣም እየገረሙኝም ነው ነውሰማቸው አንዳንዴ አስቀድመህ የምትገምታቸው አናሊሲስ የምትሰራባቸው ነገሮች ተጨባጭ እየሆኑ ስለሆነ የመጡት ማለት ነው አሁን በእስራኤልና ኢራን መካከል ቅድም እንዳነሳውልህ ጦርነቱ ቆመዋል ማለት በሚቻልበት ሁኔታ ነው በአሜሪካ አሸማጋይነት አሁን ደግሞ ከምትሰራው ከተጨባጭ ትንታኔዎች አንጻር ስንመለከተው ኔተንያሁ ይሄንን ያህል ጦርነቱን የሚፈልገው ከሆነ እንደገና ሌላ ጥቃት ይፈጽማል ብለ ታስባለህ እንደ ካለው አጠቃላይ የኔት ነው ባህሪ እንዴት ነው የሚታየው ከባድ ነው እድል አይደለም ለእስራኤል ማነው ጆ ባይደን የመከላከያ ድል ነው ብለዋል የመከላከል ብቃት ድል ነው ይበቃል በዚህ ለዚሮች እናረጋጋ ነው ሀሳብ ነው እና መልሰን እናጥቃ የምትሉ ከሆነ ግን እዚህ ውስጥኛ የሌልበትም የሚል ነው ለእስራኤል ይመቻታለ እኔ አላቅም ግን ታን ለጊዜው የጆባይደንን ሀሳብ ሰምተዋል ኒውዮርክ ታይምስ እንደነገረን እና ለጊዜው መልሶ የበቀል እንትኑ ተብሏል ምንድ ነው ቆሟል እንድዛ ነው የሚለው ነገር ግን ዜናዎችን ከዛ በኋላ ደግሞ ስንሰራ የጦር ካቢኔ የሚባል ሶስት ሰዎች ናቸው አንዱ ቤኒ ጋንት የሚባሉ የብሔራዊ አንድነት መንግስት ፓርቲ እንት ሊቀንበር ናቸው እና ደግሞ ሌላውም የሳቸው ፓርቲ ያባሉ ኤስኮ ምን ይባላለ ኔታንያው ናቸው ውስጥ እና እንደውም የኢራን ጥቃት እየተካሄደ ነበረ ምላሽ ይጀመር ጥቃቱ እየተካሄደ በነገራችን ላይ ጥቃት በጣም የሚገርም ዘመን ላይ ቴክኖሎጂ መጣው አሁን መጀመሪያ የተኮሰችው ኢራን እንትኖቹ ነው ሰው አልቦቹ አውሮፕላኖች በላቸው አሁን እነዚህ እዛ መድረስ አለባቸው ሶስት ቶ ሶስት ቶ ኪሎግራም ቦምብ የተለበጡ ናቸው እና ልክ ላማቸው ላይ ሲደርሱ የሚያበራቸው ሰው ይጥላቸዋል ማለት ነው ዛ ላማ ላይ ውድመቱ ከባድ ነው እንትን ነው ግን እነዚህ ዘጠኝ ሰዓት ይፈጅባቸዋል ቦታው ላይ ለመድረስ ከኢራን እዛ ለመድረስ ጉዞ ጉዞ ነው ግን አሁን እየመጡ መሆኑን ትታውቃለች አሜሪካ አሜሪካ ነገራ ታለች እስራኤል ተኩሰዋል ሚል ሩዝ ማውቀ ግን ገና እንድትኩስ ማለት ተኩሰዋል አለች ማለት ነው አሁን የተተኮሱት ሳልቦች ናቸው ክሩዞች ደግሞ ሁለት ሰዓት ይፈጅባቸዋል ክሩዞች እንደዚህ የሚተኮሱት ማለት አግድም የሚሄዱ ናቸው ሁለት ሰዓት ይፈጅባቸዋል ቦሊስቲኩ ግን ወደ ሰማይ ሰማያት ነው የምተኩሰው እና ከዛ ሄዶ አፍንጫውን አስተካክሎ ወደ ኢላማው የሚወድቅ ነው አስራሁለት ደቂቃ ነው ይፈጅበት አሁን የሚገርም ኢራን የተኩሰችው ደግሞ አብዛኛው ከመቶ በላይ ቦሊስቲክ ነው ነው ስለዚህ አሁን በቀጥታ ለአራት ሆነው ለቀማ ላይ ነበሩ ኦፍኮርስ በፐርሰንት ማስቀመጥ ባይቻለም አብዛኛውን የመለሰችው ራሷ እስራኤል ነች ለምሳሌ አሜሪካ ሰማኒያ ሰው አልባ ትን ብላለች ተኩሳለች ጥላለች እነዚህ ሰው አልቦች እነዚህ እንትኖችን ሰማኒያ ጥላለች ሷ ሶስት ጥላለች እሷ እንግሊዝም እንዲሁ በደርዘን የሚቆጠር ቦሊስት እንጥላለች ምትላለች ሰዋልባ ዮርዳኖስ ደግሞ እዛ ድንበር ላይ ያልኝ እሷም ብዙ ለቅማለች ሰዋልቦችን የተወሰኑ ሚሳይሎችን እንትን ብላለች ስለዚህ አሁን አብዛኛውን ግን የእስራኤል ይሄ አሮ የሚባል የረጅም ርቀት ሚሳይል አላት ስለዚህ አሁን በዚህ የተነሳ አብዛኛው ያውሎ ከተኮሳ አብዛኛው እኮ እስራኤል ግዛት አልደረሰም የምታከሽፈው እስራኤል ሳይገባ ነው የምታከሽ የጦር ጀቶቹ የሚያከሽፉት የእስራኤል ግዛት ሰማዩ አይገባ ነው የገቡት የተወሰኑ ናቸው እዛ ውስጥ የተመቱ እንደዚህ ያለው ማለት ነው ስለዚህ ብዛቱ ከባድ ነበር ይሄን ያል ነው አሁን ይሄ ተደርጎ ሲያዩት ሁሉንም መከላከል ችለዋል ከሞላ እና ይሄ ነው እና ሁኔታው በዚህ ይሁን ቅድም ባልኩ ማለት ነው አንተም ቅድም የመጣው ጥያቄ ይሄ ነው ከዚህ በፊት ጀኔራል ቋሲምን ስለገደለች አሜሪካ የኢርቢን የሚባል የኢራቅ ሰሜን ባግዳድ የሚገኝ የአየራል ሰፈር ነው እሱም ተነግሯት ለቃችሁ ውጡ ብላ ትሯን የምትደብቀው እንደብቃ በየስርቻው ከታ በሀያሶስት ሚሳ ሚሳይል ነው ስደበደቦች በፖሊስቲክ ቢን ክሉ ምን ላይ ሰጥታለች ወደ ስራ የተተኮሰው ግን ከመቶ በላይ ቦሊስቲክ ሚሳይል በ3 በ350 መካከል ነው በድምሩ ስለዚህ በዚህ ጥቃት ውስጥ የታዩ አንድ ነገር የሚኖር ምንድነው ኢራን ክብሯን የማስጠበቅ ብቻ ሳይሆን ይሄ ምንድነው መጉዳትም ፈልጋ ነበር ገባ አሜሪካም ስተይ ነበረ ሲግኒፊካንት ለማድረስ አቅዳለች እና የሚሰጠው መላሽ ይ የሚል ነው አሁን 9 99 በመቶ ሲቀጭ አክቸዋሊ ያሰበችው አልተሳካም እንደሚታየው እንዲየት ይበቃኛል ብላለች ተጨማሪ ከኢራን ግን እስራኤል ምተኩስከዋል እስራኤል አጠፊታ መስጠጥ ከሆነ እና አሜሪካ እንትልምት ከሆነ ከዚ የበለጠና የከፍ አድርጋለሁ የሚል ማስጠንቅ ሰታለች አሁን ሳይታለም ነው እስራኤል ምላሽ መስጠቷ ምን ይ ነበ ማይቀር እምላ ደግሞ እንግዲህ ይህንን ነገር እንትን ካሉት የኔታንያው ምላሽ ሚሊዮን ይችላል ሲባል ሰርትለዋል በንትን ላይ ለምሳሌ የእስራኤል የጦር ጊዜ ኤፍ 35 የአሜሪካ የጦር ጆት ነው በአሁን በአለማችን ያለው ቤስት የሚባለው የመጨረሻው ቴክኖሎጂ ነው እና ኤፍ 15 ደግሞ እነዚህ ለረጅም ርቀት በጣም የሚጠቀ በጣም ኤፌክቲቭ የሆነ የጦር ጀት ነው አሁን ዩክሬኖች እየጠየቁ ያሉት ይሰጣቸዋል የሚባለው ፓይሎቶቻቸው እየሰ ኤፍ 15 ነው የፋስራ ምስቶች ናቸው እነዚህ ስለዚህ ይሄ ከሀምሳ በላይ አላች ኤፍ 3 ብቻ መካከለኛው ምስራቅ ውስጥ ኤፍ 3 የሚያንቀሳቀስ አየር ኃይል የለም እንደገና ደግሞ ሌላ ሀምሳ ተስማምታለች አሜሪካ ብዙ አይነት ስብጥር ያለው የጦር እንትን አላት ምላሿ በጦር ጀት ነው እና ሊሸከሙ የሚችሉትን የቦምብ መጠን ልታስቦ ትችላለ ያ በዚህ ላ ብትሄድ የኔታናይ ዋነኛ ዓላማ ምንድነው እንግዲህ አስቀድሞ ስልጣናቸው ምንድነው የኢራንን የኒክሌር ማብለያ ተቋሞች ማውደም የቦሊስቲክ ሚሳሌ ቴክኖሎጂዋን እንዳለ ክምችቷን እንደዚህ ነገር መምታት ቶቶት የባህል ምግብ አዳራሽ እንኳን ረጅሙን የወዳዴ ጾም በሰላም ጀመራችሁ እያለም እስከ ጾመ ልጓሙ መፍቻ ድረስ በፍጹም ጥንቃቄና የባለሙያ ብቃት የተከሸኑና በአይነት በአይነት የተሰደሩ የጾም ወጦችና የአትክልት ምግቦች አዘጋጅቱ ይጠብቆታል በጣም ከተሞላ የጾም ምግባችን ገበታ እያነሱና በተለያዩ ጭማቂዎቻችን እያወራረዱ የጾሙን ድባብ በጠበቁና በታስበባቸው ልዩ የመድረክ ዜማዎች ዘና ይላሉ ልዩ ቪአይፒ ሳሎኖቻችንን አገልግሎት መስጠት ስለጀምሩ በሁለት መግቢያ በሮቻችን በኩል ያገኟቸዋል ሰብሰብ ብለው በልዛና ጥሞና በቶቶት ያሳልፉ የበረከት ጾም ይሆንልን ቶርቶች የባህል ምግብ አዳራሽ ገርጂ መራታይ ምክንያቱም የኢራን አመራር ኢራን እስራኤል መጥፋት አለባት ብላ የምታምን ስለሆነች ኢላማ ናቸው እንደዚህ ነው እንግዲህ ሲሰራ የቆየው ስለዚህ ኢራን እስራኤል ምላሽ ከሰጠች በዚህ ደረጃ ቲት ፎርታት ሊሆን አይችልም መልሱ እንደዛ ሊሆን ይችላል ነገር ግን የጥቃት አላማና ደረጃና መጠን ግን ሊወሰድ አይችልም ከዛ በኋላ ግን እኔ ምንም የሰማሁት ነገር ስለሌለ ነው ግን በአንጻሩ የሰማሁት ነገር የእስራኤል ህዝብ ይህንን የበቀል እርምጃ በፍርሃት ይጠብቅ ነበረ ይሄ 99 ፐርሰንት መመከት መቻሏ እስራኤል እንደው ለእስራኤል ህዝብ ደስታውን የገለጸበት መንገድ ነበር እፎይታውን ያሳየበት ነገር ነበር እችን ጨረስ ፎይታውን ገልጿዋል ናራ ህዝብ እኮ ህዝብ ነው የአሜሪካ ህዝብ የጀርመን ህዝብ የራሽያ ህዝብ እኛ ይሄ የሚሰጠው አካል ግን እነሱ ናቸው የሚያውቁት ምን የአሜሪካ ህዝብ አሁን የሌላ ህዝብ ስለሆነ አንድ ሚስያል ወደ አንተ እየመጣ ነው ቢባል አሜሪካ ነች ትችላለች እንዴት ግን ማንኛውም ሰው ቢወድ ቅስ ቢመታኝ ብሎ ይፈላል በዚህ ደረጃ እንደ ማንኛውምት በነሱም ፈርተው ነበር ሚቅላጥ የሚባላለ የቦምብ መከላከያዎች ውስጥ ነው የነበሩት ገባ አሁን እስራኤል አጸፌታ ብትሰጥ ኖሮ ምትሰጠው አጸፌታ ለምንድን ነው አየ ኢራን ከፍተኛ ክምችት አላት ይሄ አሁን እዚህ ንዝንዝ ውስጥ የትምልልስ ውስጥ በጣም ለእስራኤል አክሳሪ ነው ይሄንን ብትሰጥ አሁን ከሄዝቦላ ጋር እንደምትደራረገው መቆረዋቁስ አይነት ሆኖ ሊቀጥል አይችልም ጋር ፉል ብሎን ወር ነው የሚሆነው ጦርነት ነው የሚሆነው ማለት ነው ጦርነት ከሆነ ደግሞ አሜሪካ በለው ቻይናን በለው ራሽያን በላቸው ለምሳሌ አሜሪካ ከእስራኤል ጎን ቀ ትጥቆማለች ዋታ እንደሱም በሆነ መንገድ የሚቀላቀሉ ጦርነት የሚሆነው በምን መልኩ የሚለው ነው አሁን ትልቁ ይሄ እስራኤል መከላከላ በቂ ነው የደርስባት ጉዳት እስከሌለ ድረስ እና ይህን እንለፈው ምንድነው ለይጧ ምንድነው ለመጣዱ ሲባል እንለፈው ምንድነው መጣዱ ምንድነው ምደው ስትራቴጂ ስትራቴጂ ካ እናስብ ነው ያሉት ጆ ባይደን ለኔታናዩ ምንድነው ስትራቴጂ ማሰብ አየህ አሁን ይህንን የሰማሁት ስካይ ኒውስ ላይ አንድ ተንታኝ ነው የፖለቲካ ንት ነው እና ኢራን ገና ጥቃት እርምጃውን አልወሰደች ነበር ሲናገር እኔ በጣም የገረምኩት ምን አለ ኢራን ሁሉ ነገር ራሷ ድምራና ቀንሳ አይደለም ይህን ምላሽ ልሰጥ የምትችለዋል ከቻይና ጋር ተነጋገር ሆ ይሄን ይሄን ማምን አለ ያ ምንድነው ቀን አለ አንድ ቀን ለምሳሌ ኢራን ለእስራኤል መመለስ ምላሽ መስጠት ከሆነ ለቻይና ነግራና ቻይና ብላ ነው የሚሆነው አለ ምክንያቱም ለምንድን ነው እዚህ ጋር እስራኤልና ኢራን ጦርነት ውስጥ ቢገቡ አካባቢ ይነዳል ሊባኖስ ሶሪያ ሊከላከሉ ጦርነት ውስጥ ነው የሚገቡት ገብተዋል ሄዝቦላ ከዛ ይተኩሳል በሶሪያ በኩል ደግሞ የሚንቀሳቀሱበት ነው ሁለቱም ኃይሎች ስለዚህ የተመጋጋቢ ናቸው ሰንትን ያለው በዛ በኩል ደግሞ ሁቶዎች ይተኩሳሉ የመኖቹ ኢራቅ ውስጥ ደግሞ ከፍተኛ ሚሊሻ ደጋፊ ኢራን የሆኑ ሚሊሻዎች አሉ ይተኩሳሉ ኢራን ተኩሳለች ስለዚያው ምንድነው በሙሉ አካባቢ እንጋልፍ ነው የሚሆነው በጦርነት ማለት ነው ገብተዋል እና አሁን የምናያቸው ደረጃ ጦርነቱ ከፍ ወደለ ወደ መጥፎ ያለህን መጋዘን ሁሉ ምትል መጥፎ ጦርነቱ የምትገባው ያን ጊዜ አሁን አሜሪካ እዚህ ውስጥ ገባች ማለት እንግዲህ አሜሪካ ቀጥታ ከኢራን ጋር ጦርነት ገባች ማለት ነው ከሆነ ካልኩሌሽ ሰውየው ነው የሚያስረዳው ይሄ በቻይኖች ሊሰራ የሚችለዋል ያን ጊዜ ቻይና ታይዋን ላይ ጦርነት ጀመረ አሁን ቻይ ነው ታይዋን ላይ ጦርነት ታደርጋለች ታይዋን ላይ ጦርነት ስታደርግ ራሽያም ሆነ ቻይና ብዙ ኬፓብሊቲ የሚሉት ነገር በአሁን ለምሳሌ የመረጃ አንዳንድ መሳሪያዎች አናቅማሁን በኢራን እጅ ያሉ የሚሻሎች ደረጃ ብቃት አቅም ብዙ ነው እና እዚ ጋ በተለያየ መንገድ ኢራንን ማገዝ ቁልፍ ነው ገባ እዚ ጋ ያለ ውጊያ በቀናት የሚቆጠር የሚሄድ ከሆነ እና እዛ ጋ ቻይና ቤት ታይዋን ላይ ጦርነት ከከፈተች ሰውየው ያለው ነው ምንደ የሚፈጠረው

ወደዚህ የሚደግፋለ ወደዛ የሚቃወማለ ብዙ ነገር የሚፈጠረው እዚህ ሲፈጠር እዚ ጋ አሜሪካ ሪሊ ቢዚ ነው ምትሆ እዛ ጋ ቪላዲሚር ፑቲን አለ ገብቷል አሁን እኮ የነ ማክሮን እኮ ወታደር እስከምላት እንደርሳል የሚለው እኮ በአንድ በኩል ስታየው ብቸኛ ዲተረንስ ነው ማለት ይሄው አሁን ብሩ ሊለቁ አልቻሉም ምድ ነው አሜሪካኖች ቢመጣም ብዙ ለውጥ ያመጣም ብሎ አንዱ መርዶ የተናገረው ቢመጣም ብንኳን ተሸንፋለች ማለት ከባድ ነው ግንባር ላይ ለፊ የሚባለው እና አሁን እንዴት ግን ያ ቢመጣ ብዙ ጥንካሬ ይሰጣል ለዩክሬን እሱ ገንዘብ የሚመጣ አይመስለኝም አሁን ለምሳሌ ከዚህ ከኢራን ጥቃት በኋላ በአስቸኳይ ለእስራኤል እንዲሰጣት ብሎ ተነጋግረዋል የአሜሪካ ምክር ቤት ኮንግረስ እዛ ውስጥ ነው ያለው ብሩ 14 ቢሊዮን አላት ሚያስፈልጋት ቁልፍ የሆነ ይሄ ተጨማሪ 50 የጦር ጀት ታገኛለች ታገኛለ ብዙ ለማንኛውም ሊያክፉ ያደርጉ ልብ አድርግ አሁን እስራኤል ጋር መልስ አጣጥቃ ታጣጥቃ የሚለው በግልጽ መናገር አይቻል ለጊዜው ግን ለመጣሩ ሲባል አይጦ ለፍ ተብሏል አሁን ይሄ ግን ባሰው ግን ዝም እንደዛ እንዳለ ተወዝ ያለው እዚህ ያለው ነገር ስትራቴጂካሊ እናስብ የሚለው የጆርጅ ውሽ ንግግር እኔ የሚመስለኝ ይሄንን ነው ገብተዋል እዚህ ጋር ያለውን ሀንድል ማድረግ ነው የሚፈልጉት ማ ነው ጆባይደን ዶንት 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 ነው ከመጀመሪያ ጀምረው እያሉ ያለ ይህ ጦርነት ወደ ክልላዊ ጦርነት እንዳሄር ነው ለምን ማ ቻይና አይጥ እንዳየድመት ታይዋን ላይ አድፍጣ እንዳለች እያውቃሉ ስለዚህ ኢንፋክት ለቻይናው መሪ ሺንግ ወደታን መዝታውአይቀርወደ ታን መዝመታቸው አይቀርምየቀን ጉዳይነው ቀን ጉዳይ ውበሁ ምክንያት የቀን ጉዳይ ነውን የማን ነው በየጊዜው የቻይናን ባህራይ የቻይናን አየር ኃይል የቻይናን በቴክኖሎጂ በምን መሄድ አለባቸው እሱ ነው ሁለተኛ ቀነገደብ አለው 249 249 የቻይና ኮሚኒዝም መቶኝ ዓመት ነው የቻይና ኮሚኒዝም መቶኝ ዓመት ሲከበር ምንም ጥርጥር በሌለ ሁኔታ ቻይና አንድ ናት እንደዛ ነው ኤክስፔክት ይሄ ማነው ሽፒንግ እኮ እንትኑን ምክንያት ስኖ ነው ይመስለኝ ይሄ ስልጣን የሚገድበውን ቻይኖችም እኮ ይቀያየሩ ነበር በኮሚኒስት ፓርቲ ይቀያየሩ ነበር አሁን አይቀየውም እሳቸው እስከድሜ ዘመኑ ማለት ነው የሀምስት ዓመት ጉዳይ ነው ሁን በኋላ እሳቸው ላይ ይደርሳሉ ብቻ ግን ቀነገ ደግሞ አባ ዘጠኝ ነው ስለዚህ በማንኛውም ጊዜ ታይዋን ላይ እርምጃ መውሰዷ ማይቀር ነው ምክንያቱም በፈቃደኛነት የሚለው ነገር በተለያየ መንገድ ብትሄድም አሁንም ምርጫ ሲያደርጉ ያሸነፉት ታይዋን ታይዋኖች እንደ ጎረቤት እንጂ የሚል አቋም ያለው መንግስት ነው ስለዚህ ህዝቡም ደግሞ ፍላጎትን በምርጫው አሳይቷል ራሱ ታይዋና የሆነ መቀጠል ነው እንጂ ቻይናዊ መሆን አይፈልግም ስለዚህ አሁን ይሄ መረዳት አለ በቻይኖች በኩል እና ብቻኛ አማራጫቸው እነሱን ለመናገር ትንሽ ዓመት ያንገራግሩ እንደሆን እንጂ መውሰድ ነው ስለዚህ አሁን እዚህ ጋር እንዲህ አይነት እሳት ከተቀጣጠለ እዛ ደግሞ የዩክሬኑ አሜሪካ አሁን እነዚህን አሳልፍ አሰጥም ታይዋንን አሳልፍ ስለዚህ ከቻይና ጋር መዋጋት ማለት ነው ማለት ነው በጣም ኮስቲ ነው በጣም በጣም ሬሳ የሚቆጠርበት ነው ወይም በጣም ብዙ ምትን የሚሉበት ነው እዛም ጋር እዚህም ጋር እዛ ልትዋጋ አትችልም ስለዚህ ይሄ አሁን የኢራን ምላሽ ከቻይና ጋር ያልተመክረበት አይሆንም ስለዚህ አሁን እዚህ ውስጥ ቻይና ወደዛ የምትሄድበት ብሎ ትንተና ስጥቶ ነበረ እና ፕሮባብሊ እንግዲህ ማለት የሚቻለው ጆ ባይደን ማነው ቤንያሚን ኔታንያሁን ስትራች ጋር እናስብ ዊዲት ተኮሰጃኛ ኤብሪቲ እንዲያደረገችው ነገር እንዴት መመለስ እንደሚቻል ዚህ ና ለጊዜው ት እንቶ የሚል ነው ገባ እና ስለዚህ አሁን አንመች ነው የሚለው እና ለጊዜው ይህንን ጌታንያም እንደተቀበሉ ነው ያለው ዘገባ እኛም የዘገብ ነው ግን እንዳልኩ ኦፕን የሆነ ቁስል እንትን ያላልከው ምንድነው ያልጠገንከው ያላሻረ ቁስል ተቀምጧል ስለዚህ አሁን የዛ የጦር ካቢኔ አባላቶቹ እንትን ይፈልጋሉ የኔታንያም ጨምሮ እንዲሁም ይሄም ምላሽ መስጠት አለበት ዲቫስቲቲንግ ሆነ መላ ምስት አለብን የሚል ነው እዚህ ላይ እንደው ማክል ያለብናል ነገር አለ አሁን እንግዲህ ኔታናዩ ማናቸው ጆ ባይደን በዚህ መልኩ ጦርነቱ እንዲቆም ይሄ የኢራንና የእስራኤል ቁርቋሶ እንዲቆም ጣልቃ ገብተዋል ይሄ በመሆኑ የሚናድዱ ኢንትናል ጨርስ ላ የአሜሪካ ኮንግረስ አሁን ምንድን ነው ሊያደርጉ ያሰቡት ስብሰባ ጆንሰን ነው የሚባሉት አፈ ጉባኤው አጀንዳውን ያቀርባሉ አጀንዳውን ያቀርባ ኦሬ የተወሰነላት ነው ለእስራኤል ገንዘብ ማለት ነው ሴኔቱ አጽድቆታል አሁን ኮንግረስ ማጽደቅ አለበት ስለዚህ አሁን ዝግጁ ናቸው ለእስራኤል ለማጽደቅ ዲሞክራቶችም ሪፐብሊካኖችም ጆ ባይደን ደግሞ ይሄንን የእርጃታ ጥያቄ አያዙ ያቀረቡት ምንድ ነው በፊት ሲያቀርቡት ከዩክሬን ጋር ነው አያዙ ያቀረቡት ገባ እስራኤልን ለማገዝ ዝግጁ ነው የዚህ እንትንን ምንድ ነው የዩክሬን ግን አይሆንም ነው በዋነኛ ነ ከዚህ ገር ያሉት እንዴታ ናየሆ ማናቸው ዶናልድ ትራምፕ ናቸው አሁንም ገጻቸው ላይ ጥፈዋል በአስቸኳይ ይለቀቅ ለእስራኤል ያገንዘብ በአስቸኳይ ይሄ ይለቀቅ ብለው ተናግረዋል ሰውን ሪፐብሊካኖች ኢገር ይህን ገደብ ለእስራኤል ለመልቀቅ ማለት ነው እስራኤል ለማፈርጠ ማለት ነው አዎ ዩክሬን ግን በተጨባጭ ስለዚህ አሁን ይሄ ነገር ስላለ ይሄን ራስ አሁን ለእስራኤል እንዴት አድርገው ያሳልፉት ዲሞክራቶች ዩክሬንም ይላሉ አሁን ይህንን እንግዲህ ወደ አሁን ምን ነው ነው ጉዳያው ላይ ነው ስለዚህ አሁን በሪፕ እኚህ በ አንዳንድ ወገኖች ጆ ባይደን ወይም ደግሞ የእስራኤል ጥቃት እንዴት እንደታየ በጣም ከፍተኛ ንዴት የተሰማቸው እስራኤል መመከት በመቻሏ ማለት ነው ኖ እስራኤል ዲቫስቴቲንግ የሆነ ምላሽ ነው መስጠት ያለባት ፍንቅልቅሉን የሚያወጣ ምላሽ ነው መስጠት ያለባት ገባ ይሄ ትላንት ያየነው ነው አሜሪካና እስራኤል ዲተረንሳቸውን ማጣታቸው ነው የአሜሪካ አውሮፕላን ቸካሚ እዛ ባለበት ሁኔታ የአሜሪካ ዲስትሮየርስ እዛ ባሉበት ሁኔታ የአሜሪካ ቢ ሁለቶች እንደ ውይይት ታክሲ ቦታ ላይ ኢራኖች መሳሪያ መቶ በላይ አጅጎድግደው መተኮሳቸው እንዲህ ብለን ያሳለፍነው ሊያመጣ የምችለውን ጉዳት ማለት ነው ማሳለፋቸው ቶታሊ አሜሪካና እስራኤል ያለን ያለመድፈር ያለንን ወታደራዊ መታፈር እንዳጣን የሚያሳየው ስለዚህ እሱን ሪስታብሊሽ ማድረግ ያስፈልጋል ነሄን ለማድረግ ጆ ባይደን ስትራቴጂካሊ እናስብ አተኩሽ ብለ እስራኤልን መያዛቸው ከባድ ስህተት ነው እንጂ የእስራኤል ምላሽ ፈንቅል የሆነ ምላሽ ኦቨርዌልሚንግ የሆነ ምላሽ መስጠት ነበረባት ያ ነው ገብቷል ወደዚህ አይነት ቲት ፎርጠ ይሄ ውስጥ ማስገባው በሚል እንዲህ አይነት ድምፅ ያላቸዋሉ ይሄ አመለካከት ራሷ እስራኤል ውስጥም ማለ በእስራኤል ትምህርት ውስጥ አለ ስለዚህ ነገሮች አናውቃቸው ከዚህ በኋላ የሚሆኑት ለምን ያህል ጊዜ ቆያ ለምንለው ግን አብረን ማሰብ ያለብን ቻይና እስራኤል ኢራን ብቻዋን እያሰበች አደለም ያሉ እዛ ላይ የተናገረው እና ከዚ ላይ ደግሞ ኢራን መን ብላለች ስቲን ኩኝና ንትያያለን ከዛ በኋላ ደግሞ ም ብተኩሰውን አቃለው ብላለች የባሰና የከፋነው ማድርገው ብላለች ስለዚህ አሁን ምናልባት በጆ ጭቅላት ውስጥ አለ ብዬ የማስበው እንደምታየው በታየው በዩክሬን በኩል ገንዘቡ ሊለቀቅላቸው አልቻለም ገብተዋል አንደኛውን እዛ ውስጥ አልገባ ያን ደግሞ ሲሉ በዛ በኩል እዚህ ጋ በኢየሩሳሌም በቴራን መካከል በሚነሳ ክልላዊ ጦርነት ውስጥ ከተያዙ እና ቻይና ታይዋን ላይ ማጥቃት ብትከፍት መቼ ማደገኛ አለም ነው እግዚአብሔር ይጠብቀን ነው ብታደርግ ምንድን ነው የአሜሪካ ኃይል ሶስት ቦታ ላይ መሰነጣጠቅ የሚገጥመው ሁለተኛ እነዚህ ሁለት ሀገሮች በተለይ ራሲያና ራሲያና ቻይና ራሲያና ቻይና ወይም ሚስተር እና ፑቲን ፑቲን ጨርሰውታል እና የተስማሙት ስምምነት ገደብ ገደብልሽ ነው የሁለቱ ሀገሮች ግንኙነት እኩንት ሌለው ገደብ የሌለ ስለዚህ ይሄ እኮ በውስጥ ተዋቂነት ምንድን ነው ገደብ የለውም አሁን ለጊዜ ወታደራዊ ምናምን የሚል እንደዚህ የሚያሳየ ነገር የለም ግና ይ ገደብ የለውም እስከተባለ ድረስ አሁን እኮ የከፋ ነገር ቢመጣ ነው ምነግርን ቻይና ለራሽያ መዋጋቱ ግድ ነው ገብቷል ራሽ አልቻልኩም ካለች አዎ እንደገና ደግሞ ቻይና ታይዋንን በምትወርበት ጊዜ አሜሪካ በጣም የበለጡ የኒክሌር ኃይሎች አሏል ለምሳሌ በድሮ በሰሜን ኮሪያና በደቡብ ኮሪያ ጦርነት ጊዜ ማለት ነው ቻይናን ሰሜን ኮሪያን ያዳነችው አንድ ሚሊዮን ጦር ከታ ማለት መልሳ ን ያለችው ያን ጊዜ የነበሩት ጀራል ጀነራል ባካርቲኒ ሳምቲንግ በጣም ኃይለኛ ጀነራል በርትን እንምታት ብሎ ነበር ማን በአቶሚክ በአቶሚክ ቦምብ እንምታት ብለው ነበር እና ያኔ ፕሬዚደንቱ ስላልፈቀዱ እሳቸውንም ገለል አድርጓቸው ጀነራሉ ማለት ነው ልክ አሁን ታይዋንን እንዳስነካና ወደ አሜሪካ ከፍተኛ የሆነ የኒክሌር ኃይል አላት ቻይና ቢኖራትም የእሷ ሶስትና አራት ጥፍ የሚሆን ነው አሜሪካ ያለ ስለዚህ ያንን አድቫንቴጇን ተጠቅማ በኒክሌር እንኳላለው እንዳትል በቻይና እና በራሲያ መካከል ያለው ግንኙነት ገደብ የለውም የራሲያ ኒክሌር የቻይና ነው አየ ስለዚህ ያለው ነገር በጣም አስቸጋሪ ስለሆነ ይህንን ነገር ለጊዜው ጆ ባይደን ስትራቴጂ ቀዝቀዝ እናደርገው በማለት እንዲቆም እንዳደረጉት ይታመናል በአንጻሩ ደግሞ ወታደራዊ መታፈራችን በተገፈፈበት ሁኔታ መልሰኝ ንስታብሊሽ ማድረግ ሲገባል እንደ ሸሸን የሚቆጠረው ብለው ያስቡ ወይም በአሁኑ ሰዓት የሚያስቡ ወገኖች አለ ይህ ከአለም ነህ እንስማ ፕሮግራማችን ነው ከአለም ነህ እንስማ አሜሪካ ልቧ ስንት ቦታ ነው ያለው ሩሲያ ዩክሬን ኢየሩሳሌም እነዚህ ቦታዎች ላይ አርፈዋል ወዴት ነው የምትወገነው እጅግ በጣም ከባድ ነው ቤንጃሚን ኔተንያሁ እስካሁን በነበረው ተጨባጭ ሁኔታ ከኢራን ጋር የመዋጋት ፍላጎታቸው ይቀጥላል ወይስ እንደረገበ እንደቀዘቀዘ ይቀጥላል ነገ ከነጎዲያ በቀጣይ ጊዜዎች የምንመለከተው ይሆናል ለዛሬው ይዘንላቸው የቀረበናቸው ፕሮግራሞች እነዚህ ናቸው በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ አዲስና ወቅታዊ ባንክ በመስራታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልሞኖ እንዳያቀር የሚያግዝ አለኝታ የመጣ ነው ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጣት ለባለ አክሲዮኖች ጠቀሚያንና ዘላቂ ትርፍ የሚያስገኝ ባንክ መግዛት የሚቻለው የአክሲዮን መነሻ ከ200 ብር ጀምሮ ነው የአክሲዮኑ 25 በመቶ በቅድሚያ ይከፈላል አክሲዮኖቹ በኢትዮጵያ ንግድ ባንክ በዘመን ባንክ በህብረት ባንክ በአማራ ባንክ በዳሽን ባንክ በፀሐይ ባንክ በወጋገን ባንክ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልቅ ቁጥር 15141 ይደውሉ ወይም ኦቪድ ቤቶች ባንክ ኮም ላይ ያገኙናል ሕልሞኒ ኑሩ ሀብት ይፍጠሩ ኦቤድ ቤቶች ባንክ አክሲዮን ማኅበር በምሥረታ ላይ አፍሮ ሆሊላንድ አስጎብኚ ድርጅት የጌታ ዳና ያረፈባቸውን ውልደቱ፣ ጥምቀቱ ስቅለቱና ትንሳኤት የተፈጸመባቸውን ቅዱሳን ስፍራዎች አብረውን ይጎብኙ ይሎታል ከፍተኛ ቅናሽ በተደረገበት እጅግ ተመጣጣኝ ክፍያ ለስምንት ቀናት አፍሮ ሆሊላንድ ለወላጆቹ ተመኔለሽ ውለታቸው እነዚህን ቅዱሳን ስፍራዎችን በማስጎብኘት ይዋሉላቸው ይሎታል አፍሮ ሆሊላንድ ቆይታቸውን በሁሉም መልክ የተሳካና የሚያረካ ለማድረግ በፕሮፌሽናል ጋይድ እንንከባከባቸዋለን እርስ ይመረቁ አፍሮ ሆሊላንድ አሁን የትንሣኤና የእኩለ ጾም ጉዞ ምዝገባ ጀምረናል እጅግ በተመጣጣኝ ዋጋ ለስምንት ቀናች በአካል መታችሁ ለምትመዘገቡ የቢሮችን አድራሻ ቦሌ መድህን ያለም ሞርኒንግ ስታር ሞል ሁለተኛ ፎቅ ስልክ ቁጥር 0988181818 ከውጭ አገር ለምትደውሉልን በዋትሳፕ 0930 01 1998 አፍሮ ሆሊላንድ የጉዞ ወኪል